الناتي بنورج بيت 4 عامات مولو يسنبت تمرت بيت استماري نبرج امروي است مسكزاري درس ياله نجر هول غزي دغاغما تلين نبر فطاري بركه اندتون يبارك حال تلين نبر بغزيو مني زقتهنيا ميبال درجه علي سله نبركونا منم نجر بسمي سله ليله غري غباي نبر يمتلو نجر ماشي مايمروي است بتككل تقمطو ياقم نبر انما عند كان يهنن عرفت نجر دغما ستنغرين اندي بي يطيقوت الناتي منم نجر كو يلنم يمن بركه نو متيو القوت اسوام لجي عند كان يتليه بوتا لي تهوناله يزانيم اون سلالكو نجر تاوراله تلي نبر ايو زاري بفيتاچو قومي يمنغراچو يهنن نو زاري نانت فيت يا قومي نجر يهونه نجر سلتماركو نو سكيتا ما عند تونو انداندو نو تنيا مسرتاي نجروچن لمن نجر موكرالو سكيتا ما لمهون መማር አያስፈልግም ስለዚህ እኔ ያልተማርኩኝ ብላችሁ ራሳችሁን ስላልተማራችሁ መውቀስ አቁሙ ትምህርት በመጽሐፍ ቅዱስ ላይ አልተቀመጠም ሃርቫርድ ወይም ደሞ ትላልቅ ዩኒቨርሲቲዎች በመጽሐፍ ቅዱስ ላይ አልተጠቀሱ ሐኪም ጠበቃ ወይም ደሞ ዴንቲስት መሆን ከፈለጋችሁ አው ብትማሩ መክራለሁ የናንተ የህይወት ስጦታ ሰውን ማዳን ከሆነ ተማሩ ችግር የለውም ግን እንደኔ አይነት ሰው ከሆናችሁስ ትምህርት የማይገባው ትምህርት የማይወድ ሰው ብትሆኑስ ምን ልታረጉ ነው አሁን እኔ ከትምርቴ ጋር ያለኝን ግንኙነት ልንገራችሁ ለምሳሌ ሂሳብን እንውሰድ ሂሳብ ላይ እኔ ከመደመር ከመቀነስ ከማባዛትና ከማካፈል ውጪ የማውቀው ታሪክ የለም ከሂሳብ ጋር እዛች መንገድ ላይ እንለያያለን እኔ የማውቀውን አቃለሁ የማላውቀውንም እንደዛው ከማውቃቸው ነገሮች ውስጥ አንዱ የራሴን ስጦታ መለየት መቻሌ ነው እናም ይህም ስጦታዬ ለኔ ቦታ ሰጥቶኛል ዋናው ቁም ነገሩ ግን እሱ ጋር አይደለም ይህንን ስጦታችሁን ከተረዳችሁ በኋላ መጻፍ አለባችሁ የህልም ሰሌዳ ከሌላችሁ በህይወታችሁ የምትፈልጉትን ነገር ለማግኘት ሂደቱን ያወሳሰባችሁ ነው የስኬት አንዱና ቀጭን መርሁ ይህ ነው ያሰባችሁትንና እንዲሳካላችሁ የምትፈልጉትን ነገር መጻፍ አለባችሁ ነው ይህ ሲታይና ሲወራ በጣም ቀላል ስለሚመስል ብቻ ሰው ይነቀዋል ህይወታቸው ላይ ለውጥ ያያሉ ብለው ስለማያስቡ ይተውታል የህልም ሰሌዳም አያዘጋጁም ልክ እንደተነጋገርነው ደስተኛ ለመሆን ሀብታም መሆን አይጠበቅባችሁ 1 ሚሊዮን ዶላር ላትፈልጉት ይችላልላችሁ ችግር የለውም ግን ግባችሁ ምናልባት 100000 ዶላር ማግኘትን ይሆናል ምንም ይሁን ብቻ መጻፋችሁን እንዳትረሱ ከጻፋችሁም በኋላ የህልማችሁን ሰሌዳ ከፊታችሁ አታርቁት ልብ ብላችሁ አድምጡት ይህን ነገር ምላችሁ እኔው ስቲቭ ሃርቪ ነኝ ያልተማረው ስቲቭ ሃርቪ አሁን ላይ ስለ ቢዝነሶች እንኳን ወረቀቶችን ማንበብ አልችልም አናቴ ሊፈነዳ ይደርሳል ነገሩን ግን ለተማሩት ሰዎች ቀጥሬ ተቻውለው ይቺ ዓለም አብዛኛው ጊዜ ደካማ ጎናችሁ ላይ እንድታተኩሩ ያረጋጋችኋል ለምን እንደሆነ ግን ግልጽ ሊሆንልኝ አልቻለም በእኔ አመለካከት ጥሩ በሆናችሁበት ነገር ላይ ብቻ አተኩራችሁ ስሩ ጥሩ በሆናችሁበት ነገር ላይ ትኩረታችሁን አርጋችሁ ከሰራችሁ ጥሩ ላልሆናችሁበት ቦታ ላይ ሰው ይመቅጠር አቅም ይኖራችኋል እናንተ መሆን የምትፈልጉትን አይነት ሰው ትቀጥራላችሁ እኔም አሁን በዚህ ሰዓት ያልቀጠርኩት ሰው የለም ከቁጥር እስከ ኮንትራክት ማንበብ ድረስ እኔ ማድረግ የማልችለው ነገር ለሰዎች አሳልፌ እሰጣለሁ እነሱም በሰራው ላይ በጣም ብቁ ስለሆኑ በትክክል ይጨርሱልኛል ስለዚህም የዚህ ሁሉ ዋና ነጥብ የህልም ሰሌዳ ይኖራችሁ ይያልኩ ነው የዚህን ጥቅም ደሞ ልንገራችሁ የምትፈልጉት ነገር የህልማችሁ ሰሌዳ ላይ ጽፋችሁ ባስቀመጣችሁ ቁጥር ያንን መረጃ በድብቅ ሆሊናችሁ ላይ ይመዘግብላችኋል ስለዚህ የምትፈልጉት ነገር ቁርጥ አርጋችሁ መጻፍ ነው ምንም መለዋወጥ ያለባችሁ ነገር የለም 4 መኪኖችን ከፈለጋችሁ 4 መኪኖችን ብላችሁ ጻፉ ምን አይነት መኪኖች መሆን እንዳለባቸው መጻፍ አለባችሁ ሞዴሉን አመተ ምህረቱን ስሪቱን ሁሉንም ነገር ግልጽ አርጋችሁ ጻፉ ማንንም ሰው ለምን 4 መኪና ተመኛ ይላችሁ በተጨማሪም 3 ቤቶች እንዲኖሩኝ ፈልጋለሁ ምትሉ ከሆነ ይቻላል ብቻ ግን 3ቱን ቤቶች ምን አይነት ቤቶች እንዲሆኑ እንደምትፈልጉ ብቻ ግልጽ አርጋችሁ መጻፍ ነው ባለፈው እንግዶች ወደ ቤቴ መጡ እና ምን እንዳጋጣሚ ሆኖ የህልም ሰሌዳዬን አገኙት አሁን ልብ በሉ ይህ የህልም ሰሌዳ በፊት የተጻፈ ነበር እና እዛ የህልም ሰሌዳ ላይ ያስቀመጥኳቸው የመኪና ፎቶዎች ነበሩ እና እንግዶቹ ምን ላይ ደረስክ መኪኖቹ የት አሉ አሉኝ እኔም ዞር አልኩና መኪና ማቆሚያ ውስጥ ናቸው አልኳቸው በፊት ያለምኩት ነገር ሁሉ ተሳክቶልኛል ይህ የተፈጠረው ደግሞ እኔ እድለኛ ስለሆንኩ አይደለም በፍጹም ያልተማርኩ ሰው ነኝ ለ3 አመት መኪና ውስጥ ኖሬያለሁ 2 ጊዜ አግብቼም ፈትቻለሁ ስለዚህ እኔ እንደውላችሁም ነኝ እንደውም ከናንተ ሳልብስ አልቀርም የደህነትን ጥግ በደንብ አርጌ አይቻለሁ
أمنوين حبتان موهنم حاسابنا جنكت همتال جن ندهنت كبادي هنا نجر بيوت هاي تشالاكم سلزيزي لما الرسيارة كتيمة جمريو نجر بتعم كلالنو بيوت لفلق كت نجر تنكري سرو يمفلق هونم نجر بورك أتليها سفركو طوات سنسان بوالو ما تعم ستنين دزاو سوبا جنيو كترنا انديتنو من دنو على محسيلي يانن نجر نجرالو كزام باقات عمي هونو اندي ستيف بزيزو ريالي رداها ميشل سو لاغن يلي چلالو بلو سوو چنيا جنانيون يال اندي اندي يالن كفي يالن متنال اهون جن اندي ودو هلا نملسنا نملكت يهين هولو نجر سلارغاچو سكيتا ما تونا لاچو يال قارلم اند نجر مجمرال باچو سوم امنتنو ابزانيو جيزي سووچ كاورو بلاننا كنصاري سيزلو عيتا چوليون يچلال በጀርባቸውም ፓራሹት ይዛሉ አሁን ያንን ፓራሹት መቼ መጠቀም እንዳለባቸው ማያውቁ ከሆነ እነሱ በሚፈልጉት መንገድ መሬት ላይ ሊገኙ አይችሉም አስተውላችሁ ከሆነ ልክ እንደዘለሉ ፓራሹቱን አይለቁትም ለትንሽ ሰከንዶች አየር ላይ ንፋሱ ወደ ወሰዳቸው መንገድ ይሄዳሉ በቃ መፈጥፈጥ በሉት ከትንሽ ደቂቃዎች በኋላ ግን ፓራሹቱን ይለቁትና ሰከን ያለ ጉዞን ያረጋሉ ከዛም በፈለጉበት መዳረሻ ላይ ይደርሳሉ يهننا كهيد هلوم سكيتا ماسو لا يتشوالو إيان داندو سكيتا ماسو يزل لبت بوتالي عدقاني تقافت ابتن بوتالي ما نمسو اي تشالم زيلو السو زلو يقباب بوتالي نقروجي كبدالو أو قالو نقروجي كبدو غناي قروم تنش قودا تشو بيلادنو كزابوالا ودمس مرمق باتا تشوي قروم ندال قواتشو باراشوتو كتلق قبوالا ولاتشوم زنابلاتشو ودم الدارشاتشو تيدالاتشو አብዛኛው ጊዜ ሰዎች የሚሸወዱት ግን እዚህ ጋር ነው ብዙዎቹ እንደዘለሉ ፓራሹቱን መክፈት ያምራቸዋል እንዲህ ደግሞ አይሆንም ህይወት ውጣ ወረዳላት አንድ ነገር ብቻ ልንገራችሁ ፈጣሪያችን የሆነ ነገር ስንጠይቀው ወዲያውኑ የጠየቅነው ነገር ወደኛ መልአክ ይጀምራል ችግሩ ግን መቼ እኛ ቤት እንደሚደርስ አናውቀውም የጠየቅነው ነገር እኛ ደጃፍ መድረሱ አይቀርም ግን ደጃፋችን የእምነት መንገድ ላይ መሆን አለበት አብዛኛው ጊዜ ሰዎች አንድ ነገር ከፈጣሪያቸው ከጠየቁ በኋላ ከእምነት መንገድ ላይ ዞር ይላሉ የጥርጣሬ መንገድ ላይ ይገባሉ ወይም ደግሞ አይሳካልኝም መንገድ ላይ ይገባሉ እንደዚህ አይነት መንገድ ላይ ስትገቡ ደግሞ እቃ ወደናንተ አይመጣም ማለት ነው ፈጣሪ ከናንተ የሚጠብቀው አንድ ነገር ነው እምነት ያ ነገር ወደናንተ እንደሚመጣም አታምኑ ከሆነ ልታገኙት አትችሉ ስለዚህ ከእምነት መንገድ ላይ መውጣት የለባችሁ ይህንን ልክ እንደ ፖስታ ቤት አስቡት በቀድሞ ቤታችሁ ውስጥ ቁጭ ብላችሁ ያዘዛችሁ ተቃ ከቤታችሁ ከለቀቃችሁ በኋላ የት ነው የሚመጣላችሁ ወደ አዲሱ ቤት በታምር አይመጣም ምክንያቱም ያዘዛችሁ ተድሮ ቤት ሆናችሁ ነው ስለዚህ በፖስታ ቤት በኩል የመጣላችሁ ቃ እናንተ በር ላይ ደርሶና እናንተ እንደሌላችሁ ሲረዱ ምንድነው የሚያረጉት ያመጡትን ቃ ወደ ላኪው መልሰው ይልኩታል ፈጣሪ ምኛ ለጠየቅነው ነገር እንዴ ነው የሚያደርስልን እኔ የማመልከው አምላክ በጣም ትልቅ ነው ስለዚህ እኔም የምጠይቀው ነገር በጣም ትልቅ ነገር ነው ለኔ ትልቅ የሆነው ነገር ለሱ በጣም ትንሽ ነገር ነች እናም ሁሉ ጊዜ የጠየቅኩት ነገር ይሰጠኛል ፈጣሪያችን ትላልቅ ነገሮችን ያደርግልናል እኔም ደግሞ ትላልቅ ነገሮችን እንዲያደርግልኝ እጠብቃለሁ እሱም ሁሉ ጊዜ እነዛ ነገሮችን እንደሰጠኝ ነው ሁሉ ጊዜ ማመሰግነዋለሁ መልካም ቀን ይሁንላችሁ የዛሬውን ቪዲዮ እንደወደዳችሁ ተስፋ አረጋለሁ ቪዲዮን ከወደዳችሁት ስክሪኑ ላይ የሚገኙትን ቪዲዮዎች ክሊክ በማድረግ ማየት ትችላላችሁ አመሰግናለሁ ቻው